ጤና ወደራራ ውድ ሚዲያ ተከታታዮች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሲኖዶስ ውግዘትና የመንበረ ሰላማ ከሳቴ ብርሃንን ምላሽ በትግራይ ስለሚገኙት የሜቴክ ሰራተኞች ጉዳይ የኦሮሞ ነጻነት ሰራዊት ኦነግ ስላገታቸው 63 ሰዎች የሶማሊያ ባለስልጣናት ስላሰለፏት ቀርፋፋዋ ሯጭ ነገር እንዲሁም አሜሪካንን በማጭበርበር ና ሌሎችም ወንጀሎች የተከሰው ዛሬ ፍርድ ቤት ስለሚቀርቡት ዶናልድ ትራምፕ ጉዳይ በተመለከተም አዳዲስ መረጃዎችን ይዘንላችሁ ቀርበናል ራራ ሚዲያን ላይክ ሼር እና ሰብስክራይብ በማድረግ ቤተሰብ ይሁኑን አብራችሁን ቆዩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሲኖዶስ ከንቶ ውግዘት ቅቡልነት የለውም መንበረ ሰላማ ከሳቴ ብርሃን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሲኖዶስ ሀምሌ 26 ቀን 2015 ዓ ም በትግራይ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ሰላማ ቤተ ክህነት ብፁሐን አበው ሊቃነ ኤጲስቆጶሳት ና አገልጋዮች ላይ አስተላለፍኩት ያለው ግዘት ከንቱና ቅቡልነት የሌለው መሆኑን መንበረ ሰላም ቤተ ክህነት በሰጠው መግለጫ ገልጿል ይህ ከንቶ ግዘት የመንበረ ሰላማ ጉዞ ላይ ምንም አይነት ተጽዕኖ እንደሌለው እና ለሀፍታም ቢሆን የሚቆም ነገር እንደሌለ መግለጽ እንሻለን ብለዋል የትግራይ ኦርቶዶክስ ተዋህዶ መንበረ ሰላማ ቤተ ክህነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ቅዱስ ሲኖዶስ በቅርቦ በአክሱም ጽዮን ማርያም የኤጲስቆጶሳት ሹመት እየሰጡ ና የተቀበሉ የትግራይ አባቶች ነው ጉዞ ከቤተ ክርስቲያኗ እየተሰጣቸውን የክህነት ስልጣን ተሽሮ እንዲለዩ መወሰኑን አስታውቋል ቅዱስ ሲኖዶሱ ረቡ ሀምሌ 26 ቀን 2015 ዓ ያደረገውን አስቸኳይ ምላተ ጉባኤን ተከትሎ ባስተላለፈው ውሳኔ የትግራይ ቤተ ክህነት ያደረገችው የኤጲስቆጶሳት ሹመት ህገወጥና የቤተ ዶግማ ቀኖናና የአስተዳደራዊ ጥሰትን የፈጸመ ነው ብሏል የቤተ ክርስቲያኗን ቀኖናን ከመጣስ በተጨማሪ አንዲት ዓለም አቀፋዊት የሆነችውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ የሚከፋፍል የሀገር አንድነትን የሚሸረሽርና የሚያፈርስ ምዕመናንን ከምእመና ከመናን ጋር የሚያጋጭና ሰላምን የሚያናጋ ነው ሲል ቅዱስ ሲኖዶሶ በወጣው መግለጫ ላይ አስፍሯል ቅዱስ ሲኖዶስ ይህንን ውሳኔ ያስተላለፈው የትግራይ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ሰላማ ቤተ ክህነት ከተመረጡት አስር ኤጲስቆጶሳት መካከል የዘጠኙን ሲመት ባለፉት ሳምንታት በአክሱም ጽዮን ማርያም ቤተ ክርስቲያን ማከናወኑን ማሳወቁን ተከትሎ ነው በትግራይ እየተቀሰቀሰውን ጦርነት ተከትሎ የትግራይ ቤተ ክህነት ከኢትዮጵያ ኦርቶዶክስ ተዋህዶ ሲኖዶስ ጋር ያለው የሚለውን ግንኙነት በማቋረጥ መንበረ ሰላማ ከሳቴ ብርሃን ቤተ ክህነትን መመስረቱን ማስታውቁ ይታወሳል በትግራይ የሚገኙ የሜቴክስ ሰራተኞች ለሁለት ዓመታት ደሞዝ እንዳልተከፈላቸው ተናገሩ በትግራይ መዲና መቀለ ከተማ የሚገኘው የኢትዮ ኢንጂነሪንግ ግሩፕ ሜቴክ ሰራተኞች ለ24 ወራት ደሞዝ እንዳልተከፈላቸው ና በዚሁ ምክንያት ለከፋ ረሃ በመጋለጣቸውን ተናግረዋል ለሁለት ዓመት ደሞዝ ያልተከፈላቸው ሰራተኞች በኢንጂነሪንግ ግሩፕ ስር ከሚገኙ ፋብሪካዎች መካከል የመቀለ ኢንጂነሪንግ ፋብሪካ ወቅሮ፣ ኮንስትራክሽን ማሽነሪ ማምረቻ ና ያ ፋብሪካ እንዲሁም መቀለ ፋብሪካ ከ440 በላይ ሰራተኞች እንዳሏቸው ተገልጿል በፋብሪካዎቹ የሚሰሩት ሰራተኞች አብዛኞቹ የቤተሰብ አስተዳዳሪ ና ሌላ የገቢ ምንጭ የሌላቸው በመሆኑ ለከፍተኛ ረሃብና ችግር መዳረጋቸውን ነው የገለጹት ከአማራ ክልል ወደ አዲስ አበባ ሲጓዙ የነበሩ 63 ሰዎች በሸኔ ታጣቂዎች መታገታቸው ተገለጸ በኦሮሚያ ክልል ሰሜን ሸዋ ዞን ኩይ ወረዳ ልዩ ስሙ ቱሉ ሚልኪ በተባለ አካባቢ ሰኞ ሀምሌ 24 ቀን 2015 ዓ ምት በኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂ ቡድን 63 ሰዎች ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናግረዋል የደጀን ከተማ ሰላምና ጸጥታ ጽፈት ቤት ኃላፊ እንዳርጊ ዘውዴ ድርጊቱ የተፈጸመው 65 ሰዎችን አሳፍሮ ከባህር ዳር ከተማ በመነሳት ወደ አዲስ አበባ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ መሆኑን ተናግረዋል የታጣቂ ቡድኑ አባላት እገታውን የፈጸሙት ከቀኑ 9 ሰዓት ገደማ መሆኑን እንዲሁም አቅመ ደካማ ከሆኑ አንዲት ባልቴት ና አንድ ሽማግሌ በስተቀር ሹፌሩንና ረዳቱን ጨምሮ በአጠቃላይ 63 ሰዎችን አግተው መውሰዳቸውን በአካባቢው የነበሩ የአይንማኞች ተናግረዋል ሶማሊያ ቀርፋፋዋን የ መቶ ሜትር ሯጭ በማሰልፏ ይቅርታ ጠየቀች ቻይና ባዘጋጀችው የዓለም የዩኒቨርሲቲ ጨዋታዎች የ ሜትር ሩጫ ውድድር ልምድ አልባ አትሌት ያሰለፉ የሶማሊያ ባለስልጣናት መንበራቸውን እንዲለቁ ጫና እየተደረገባቸው ነው የሀገሪቱ የስፖርት ሚኒስትር 100 ሜትር ለመጨረስ ከተቀናቃኞቿ ሁለት እጥፍ ጊዜ የወሰደባት ናስራ አቡበከር አሊን በመምረጣቸው ይቅርታ ጠይቀዋል ናስራ ከዚህ ቀደም ይህን በመሰለ ውድድር ተሰልፋ እንደማታውቅ ተዘግቧል ማህበራዊ ሚዲያን በአጥለቀለቀው ቪዲዮ አትሌቷ አፈትልከው የወጡ ተቀናቃኞቿን ተከትላ ውድድሩን ካጠናቀቀች በኋላ ፈንጠዝ ስትል ይታያል ልምዳልባ አትሌት ውድድሩን ለማጠናቀቅ 218 ሰከንድ ሲወስድባት አንደኛ ከወጣቸው አትሌት 10 ሰከንድ ዘጌታ ነገባቸው ስፖርትስ ሚኒስትር መሐመድ ባሪ ማሐሙድ ክስተቱን አሳፋሪ ብለውታል ዛሬ የተፈጠረው ነገር የሶማሊያ ህዝብን የሚወክል አይደለም ለሶማሊያ ህዝብ ይቅርታ እንጠይቃለን ብለዋል አትሌቷ ምንም አይነት ልምድ ሳይኖራት ይህን በመሰለ ከፍተኛ ውድድር መድረግ እንዴት ልትገኝ ቻለች እንዴትስ ተመረጠች የሚል ጥያቄ ጭሯል የሶማሊያ አትሌቲክስ ፌዴሬሽን ናስራ አቡበከር አሊ እንዴት ልትመረጥ እንደቻለች ለማጣራት ምርመራ ከፍቻለ ብሏል ሶማሊያ በአለም አቀፍ መድረግ እንዲወክሏት በመረጠቻቸው አትሌቶች አማካኝነት ስማ ሲነሳ ይህ የመጀመሪያው አይደለም በፈረንጆቹ 2016 ማርያኖ ሙሴ 40 ሜትር ተሳትፋ አንድ ደቂቃ 1 14 ማይክሮ ሰከንድ ገብታለች በሪዮ ኦሎምፒክ በተካሄደው በዚህ ውድድር አማካይ ሰዓት የነበረው 48 ሰከንድ ነበር ነገር ግን ብዙዎች አትሌቷ የሶማሊያ ሴት አትሌቶች የሚያጋጥማቸውን ፈተና አልፋ በውድድሩ በመሳተፏ አድናቆታቸውን ገልጸውላታል በ2012 የለንደን ኦሎምፒክ ደግሞ ዘምዘም መሐመድ ፋራ ከአሸናፊው 30 ሰከንድ ዘጌታ አንድ ደቂቃ ከ20 ሰከንድ 48 መግባቷ ይዘነጋም አትሌቷ በውድድሩ የተሳተፈች ሳለ ሶማሊያ ከሚኖሩ ሴቶች በስፖርት ውድድሮች መሳተፍ የለባቸውም ከሚሉ ግለሰቦች የሞት ዛቻ ይደርስባት ነበር ትራምፕ የ2020 ፕሬዝዳንታዊ ምርጫ ውጤትን ለመቀልበስ በማሴር ክስ ተመሰረተባቸው የቅድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የተሸነፉበትን የ2020 ፕሬዝዳንታዊ ምርጫ ውጤት ለመቀልበስ በማሴር ክስ ተመስርቶባቸዋል ትራምፕ ከቀረቡባቸው ክሶች መካከል አሜሪካንን ማጭበርበር ምስክር ላይ ጫና ማሳደር ና በዜጎች መብት ላይ ማሴር የሚሉ ይገኙበታል ለዳግም ፕሬዝዳንታዊ ምርጫ ተፎካካሪ መሆናቸውን ይፋ ያደረጉት የ77 ዓመቱ ፖለቲከኛ ምንም ያጠፋውት ነገር የለም ያሉ ሲሆን በቀርበባቸው ክስ ላይም ተሳልቀዋል ትራምፕ በወንጀል ክስ ሲመሰረትባቸው ይህ ለሶስተኛ ጊዜ መሆኑ ነው ከዚህ ቀደም የሀገር ሚስጥር የያዙ ሰነዶችን አግባብ ባለሆነ ሁኔታ ይዘዋል በሚል እንዲሁም አንዲት የልቅ ወሲብ ተዋናይን ዝም ለማሰኘት የከፈሉት ገንዘብ እንዳይታወቅ ወጪው ለንግድ ስራ የተከፈለ አስመስለዋል የሚሉ ክሶች ቀርበባቸው ነበር ትራምፕ ላይ የቀረበው ሶስተኛው ክስ የቀድሞ ፕሬዚዳንት 2020 ምርጫን ከተሸንፉ በኋላ ባሉት ሁለት ወራት ውስጥ የተከናወኑትን እንዲሁም የትራምፕ ደጋፊዎች በካፒቶል ሂል ላይ ያደረጉትን ወረራን ተመልክቷል በትራምፕ ላይ የተከፈተው ምርመራ ሲመሩ የነበሩት ጃክ ስሚዝ በካፒቶል ሂል ላይ የተፈጸመ ወረራ በአሜሪካ ዲሞክራሲ መቀመጫ ላይ የተቃጣ ጥቃት ነው ብለዋል ጃክ ስሚዝ የትራምፕ የፍርድ ሂደት በፍጥነት እንዲታይ እንደሚጠይቁና ና ፕሬዚዳንቱ በቀረቡባቸው ክሶች ጥፋተኛ ሆኖ እስኪገኙ ድረስ በነጻ የመገመት መብታቸው የተጠበቀ እንዲሆን አሳስበዋል ትራምፕ ዛሬ ሐሙስ ዋሽንግተን ዲሲ ባለ ፍርድ ቤት ይቀርባሉ ተብሎም ይጠበቃል በዚህ ክስ ላይ ከቀድሞ ፕሬዝዳንት ጋር ያበሩ ናቸው የተባሉ በስም ያልተጠቀሱ ስድስት ግለሰቦች ተካተዋል አራት ጠበቆች አንድ የፍትህ ቢሮ ከፍተኛ ኃላፊ እንዲሁም የፖለቲካ አማካሪ ከትራምፕ ጋር አብረዋል ተብሏል ክሱ ትራምፕ የፌዴራል መንግስቱ ስራውን በአግባቡ እንዳይሰራ በማጭመርበር ና ሀቀኛ ባለመሆን እንቅፋት ሆነዋል ይላል በተጨማሪም የቀድሞ ፕሬዝዳንት ምክትላቸው ማይክ ፔንስ በምርጫው ጆ ባይደን ማሸነፋቸውን ማረጋገጫ እንዳይሰጡ ያደረጉት ጥረት ሳይሳካ ቀርቷል ይላል ትራምፕ ላይ የቀረበው ክስ ይህ ክስ ትራምፕ ላይ ከመመስረቱ በፊት ማይክ ፔንስን ጨምሮ የቀድሞ ትራምፕ አስተዳደር ከፍተኛ ሀላፊዎች ቃለመጠይቅ ተደርጎላቸዋል በ2024 በሚካሄደው ምርጫ ሪፐብሊካንን በመወከል ለፕሬዝዳንታዊ ምርጫ ተፎካካሪ ለመሆን ዝግጁ መሆናቸውን የገለጹት ትራምፕ የቀረቡባቸው ክሱ ች ምርጫ ላይ ጣልቃ እንደመግባት ይቆጠራል ይላሉ ውድ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር በሌሎች መረጃዎችን እንመለሳለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን